በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የ24ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ኢየሱስም ደግሞ በታንኳይቱ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ፣ በባህርም አጠገብ ነበረ። ኢያይሮስ የተባለ የምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ፣ ብዙ ሕዝብም ተከተሉት አጋፉትም። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ወደ ራስ ወደ ህልውና ወደ ክብርህ ወደ ጸዳልህ ወደ ፍቅርህ ወደ ረድኤት ምንጭ የሳብከን አምላክ በሰማይና በምድር ክብር ምስጋና ላንተ ይሁን። ነፍሳችንን በፍቅርህ ያጠመቅካት በመውደድህም አለኝታ የሆንከን እስከ ዘላለም የሚወደን አምላክም አባትም አለን ብለን ለመፈከር ያበቃህን ጌታ በሰማይና በምድር ክብር ምስጋና ለአንተ ይሁን። በስምህ የሰበሰብከን ለዋዛ ሳይሆን ሕይወት ለሚገኝበት ቁም ነገር ደግሞ ባሪያዎችህን የወንጌል እድምተኞች ስላደረግከን እማንተዋወቀው በአንተ ስለተዋወቅን ሕይወት መስመር ሊያገናኘን የማይቻላትን በአንተ ስለተገናኘን በእውነት እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ የት ነው ያላችሁት ብለህ ስለፈለግከን ፈልገህም ስላገኘህን ደክመን ስለነበረ በትከሻ ተሸክመ ወደ ቤትህ ስለመለስከን መልካም እረኛ ሆይ እናመሰግንሃለን። የእኛ እውቀታችን ማስተዋላችንስ ምንድን ነው? አቤቱ የቃልህን ደጅ ክፈትልን። በሚመጣው ቃልህ አገራችን ኢትዮጵያ ከጭንቀቷ እንድታርፍ ከድካሟ እንድትበረታ ሕዝብህ እንዲጽናና አቤቱን ለምንሃለን። በረሃብ የሚጎዳውን በጦርነት የሚረግፈውን በኑሮ ቀንበር የጎበጠውን ሕዝባችንን በቃል ኪዳንህ አስታውስልን። ስለ ቸርነትህ በፊትህ በቆምን ጊዜ እንድናስባቸው ያዘዙንን በማይረሳ አእምሮ አቤቱ አስብልን። ጌታ እግዚአብሔር ሆይ ለመናገር ጥበብ፣ ለመስማትም ደግሞ አቅም፣ ለመኖርም ብርታት እንድትሰጠን አቤቱ እንጠይቀሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ መካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። የማርቆስ ወንጌል ምዕራፍ 5 ታላላቅ ተአምራቶች የተከናወኑበት ነው። ክርስቲያን ስንሆን ስለ ሌሎች መዳን የመደሰትና የማመስገን አቅም እናገኛለን። ያመነው መስዋዕት የሆነውን ኢየሱስ ክርስቶስን ከሆነ ለእኔ የማይል ሕይወትን ለመኖር እየቀለለን ይመጣል። ክርስትናን ከሰይጣንም በላይ የሚዋጋው እኔነት ነው። ስለ ሌሎች ባሰብን ቁጥር
ራሳችንን ክደን የእግዚአብሔርን ነገር ባስታወስን ቁጥር የእግዚአብሔር የልብ ወዳጆች እየሆንን እንመጣለን። በዚህ ክፍል ላይ የተጠቀሱት የመዳን ጸጋ ያገኙት ወገኖች ለእኛ የደስታም የምስጋናም ርዕስ ናቸው። እንኳን ክርስትና ጥሩ ሰብእናም ካዘነ ጋ ማዘን ከተደሰተ ጋራ መደሰት ነው። እግዚአብሔር የአንድ ቤተሰብ አባላት እንደሆንን የሚያውቀው እግዚአብሔር አንድ ምድር ሰጥቶናል። እግዚአብሔር ከአንድ ምንጭ ከአዳም እንድንፈልቅ አድርጓል። እግዚአብሔር ይችን ዓለም እንደ አንድ ቤት ስለሚቆጥራት አንድ ፀሐይ ሰጥቷል። ለምሽት አንድ ጨረቃን አበጅቷል። በእግዚአብሔር መንግሥት የምንታወቀው እኛ የአንድ ቤተሰብ አባላት ነን። በእግዚአብሔር መንግሥት ምስጢራዊ ቋንቋ እኛ አካል ነን። በአካል ዓለም ብቻውን የሚያዝን ቁስለኛ የአካል ክፍል ወይም ብልት የለም። በአካል ዓለም ሐዘን የጋራ ነው። እግር ያለችው ታች ነው። እግር እንቅፋት ሲመታት እላይ ያለችው ዓይን ታለቅሳለች። በአካል ዓለም የአንዱ ሕመም የሁሉም ነው፣ የአንዱ ደስታም የሁሉም ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛ ወደ እርሱ መምጣት ስላልቻልን ነው። ፍቅር ኑና እቀበላችኋለሁ ባይ አይደለም፣ ፍቅር ሂያጅ ነው። ፍቅር መንገድ አጋምሶ ውዱን የሚያገኝ ነው። በፉክክር ዓለም ላይ ካልደወለ አልደውልም፣ ካልመጣ አልመጣም፣ ካልሰጠ አልሰጥም በሚል ፉክክር ዓለም ላይ ክርስትና ስለበቀለ ደስ ይለናል። ክርስትና ምንድን ነው ካላችሁ፣ ልክ እንደ ክርስቶስ እግዚአብሔር በምድር ላይ ሊያይ የፈለገው አካላዊ ፍቅርን ነው። የሚዳሰስ ፍቅርን፣ የሚጨበጥ ፍቅርን፣ በጎዳናው የሚሄድ ጥሩ ሰላምታ የሚሰጥ ፍቅርን፣ እጁን ዘርግቶ የወደቀን የሚያነሳ ፍቅርን፣ ረቂቁ እግዚአብሔር በእኛ ኑሮ ይጎላል። እግዚአብሔር አይታይም። አዎ እግዚአብሔር በእኛ ይታያል። እግዚአብሔር የማይታየው አፋር ስለሆነ የሚያፍር ስለሆነ አይደለም፣ በእኛ ለመታየት ስለፈለገ ነው። እኛ የእግዚአብሔር ምድራዊ ኪሩብ ነን፣ ምድራዊ መገለጫው ነን፣ ምድራዊ ዙፋን ነን። ስለ ዳኑ ሰዎች ደስ ይለን ይገባል። የማርቆስ ወንጌል ምዕራፍ 5 የተለያየ የኑሮ ደረጃ ያላቸው ሰዎች ግን አንዱ ክርስቶስ ያስፈለጋቸው ወገኖች ናቸው። ያ የጌርጌሴኖን ታማሚ ፍጹም ድሃ ነው። ይህ ሰው ሞት የሚመረጥለት ነው። በተራራና በመቃብር ሌሊትና ቀን ሲጮ ሰዎች የሚመኙለት ምን ነው? በዳን አይደለም፣ ምን ነው ሞቶ ባረፈ ነው የሚሉት። ይህ ሰው ፍጹም ድሃ ነው። የአእምሮ ታማሚዎችን ካያችሁ ፍጹም ድሃ ናቸው። የስልጣን ክርክር የለባቸው።
የውርስ ክርክር የለባቸው ፍጹም ደሃ ናቸው። ስለነዚህ ወገኖች ሸክም ያላቸው ሰዎች የተባረኩ ናቸው። የአይምሮ ህሙማን ለዘመናት ራቆታቸውን ነው የሚኖሩት፣ ግን ተከልለዋል በእግዚአብሔር። በብዙ መዋቢያ፣ በብዙ ጂም ውስጥ እድሜያችንን የምንጨርስ እንደነርሱ ያለ ተክለቁመና የለንም። እኔ በዘመኔ አንድ የአይምሮ በሽተኛ በጎዳና የወደቀ ምግብ ሲበላ ይቻላቀም፣ ግን በረሃብ ሲሞቱ ማናየም። ስለነዚህ ወገኖች ሸክም እንዲሰማን ጌታ ወደ አይምሮ ታማሚዎች ሄደ። አይምሮአችን የሰውነት ክፍላችን ነው። ሰው ጨጓራውን እንደሚያመው ሳምባውን እንደሚታመማም ነው። ከዛ በላይ ስራ ያለበት አይምሮ አይታመምም ብሎ ካሰበ የሚገርም ነው። እንደ ልዩ ክስተት ነው የምናየው። በእኛ ሀገር በሽታም ሰንጠረዥ አለው። ደና በሽታ አለ፣ መጥፎ በሽታ አለ፣ የሀብታም በሽታ አለ፣ የድሃ በሽታ አለ። የአይምሮ ህሙማን በሰላም ዘመን፣ በጦርነት ዘመን ቀጥተኛ ተጠቂዎች ናቸው። በቅርብ ጊዜ በተካሄዱ ጦርነቶች፣ በጦርነት አውድ ላይ የነበሩ በተለያዩ ከተሞች ላይ የተዋጉ ሰዎችን ከሁለት ወገን ጠይቁ። በእርግጠኝነት የምነግራችሁ ነገር በዛ ከተማ ላይ ለ20 ለ30 ዓመት የኖሩ እብድ የተባሉ ሰዎች ተረሽነዋል። ምክንያቱም የሚታሰቡት ሰላይ ናቸው ተብሎ ነው። በሰላም ዘመንም በጦርነት ዘመንም ረፍት ያላገኙ የአእምሮ ህሙማን ናቸው። ሀገራችን ገና የጀመረው ካለ እንዲለይለት ብዙ የሚሰሩ ሰራተኞች አሉ። አንዳንድ ሰው የሚድነው በአራት ቃል ነው። አይዞህ በአራት ቃል በአራት ፊደል ነው የሚድነው። አይዞህን በማጣት አይዞሽን በማጣት አይምሯቸውን የከሰሩ ብዙ ሰዎች አሉ። ሁልጊዜ ስትጸልዩ እግዚአብሔር ሆይ አእምሮዬን ገንዘብ አድርግልኝ ብላችሁ ጸልዩ። አልጋ የማይችለው በሽታ የአእምሮ በሽታ ነው። አእምሮ አትኩሮት ከተሰጠው፣ አእምሮ በርህራሄ ማከም ከቻልን ከጨጓራ ከሳምባ ፈጥኖ የሚፈወስ ነው። የአእምሮ ህሙማን የሚድኑት በአንድ ነገር ነው፣ በፍቅር ብቻ ነው። ወደ ተገለሉት ጌታ ሄደ። ዘመን እየሰለጠነ እንደ ሌሎች ለመሆን እየፈለግን ስንመጣ የአእምሮ ህመም እየጨመረ ነው የሚመጣው። የሰው ልጆች እጆቻቸው እረፍት ባደረጉ ቁጥር፣ እጆቻቸው በለሰለሱ ቁጥር አእምሯቸው ጫና እየበዛበት ይመጣል። ዛሬ ብዙ ሰዎች በአእምሮ ጭንቀት ውስጥ ያልፋሉ። ያንን ለትዳር ጓዳቸው እንኳ ለመንገር ይፈራሉ። ምክንያቱም በእኛ ሀገር የሚሰጠው ስዕል ከባድ ነው። አንድ በጣም የተማረ ሰው ለሌሎች ላበረታታ ብዬ አለ ሲናገር፣ በአእምሮ ህመም ውስጥ በአንድ ወቅት አልፌ ነበረ ብሎ ተናገረ። ከዛን ቀን ጀምሮ እሱ እኮ እንደዚህ ነው፣ እንዴት እንሰማዋለን ተባልኩኝ አለ። መናገር አልቻልኩም አለ። በዩኒቨርሲቲ ማስተማር አልቻልኩም አለ። እሱ እኮ እንደዚህ ነው። አዎ ብዙ ያደፉ እጆች አሉ፣ ሰውን ለማቆሸሽ የሚዘረጉ። ጌታችን ኢየሱስ ክርስቶስ ይህንን የአእምሮ ታማሚ እነዚህን የአእምሮ ህሙማን
ለመጎብኘት አይደለም ለመፈወስ መጣ። ዛሬ ብዙ ዘማሪያን አሉን፣ ብዙ ሰባኪዎች አሉን። እነዚህ ወገኖች ወዳሉበት ስፍራ ሄዶ የሚሰብክ ግን የለም የለም። ምክንያቱም እኛ የተራቆተ እንፈራለን፣ ካባ የለበሰ ነው የምናሳድደው። የአእምሮ ሕሙማን ከለላ ይፈልጋሉ። በሀገራችን ሲባል እየሰማን አይደለ? 30% የሚሆን ህዝብ እያሉን ነው በአእምሮ ሕመም ውስጥ እያለፈ ነው። ብዙ ጭንቀት አለ፣ ብዙ ውጣ ውረድ አለ። የሰው ልጅ የተመረዘ ምግብ ሲበላ፣ የደፈረሰ ውሃ ሲጠጣ ካያችሁ ተቸግሯል ማለት ነው። ሐሰተኛ ትምህርትን ሰው እንደ ጤነኛ ምግብ የሚመገብ ከሆነ አንድ ጭንቀት ውስጥ ነው ያለው። አብዛኛው ወደ ቤተ ክርስቲያን የሚመጣው ሰው ላለበት ጭንቀቱ እፎይታ ለማግኘት ነው። በዘላለም ሕይወት የሚያምን ሰው በጣም ጥቂት ነው። ከሞት በኋላ ስላለው ሕይወት እንደ ብሩህ ሆኖ የሚታየው ሰው በጣም ጥቂት ነው። ስለዚህ ማሳረፍ አለብን። እግዚአብሔር አሳርፎ የዘላለም ሕይወትን ይሰጣል። ሰዎች ከጭንቀታቸው ከብቸኝነት ስሜታቸው ማረፍ አለባቸው። በእውነት የአእምሮ ሕሙማን ተረስተዋል። ምን ያህል ድጋፍ አድርገን እናውቃለን? የታመሙትን ምን ያህል ጠይቀን እናውቃለን? ምን ያህል አይዟችሁ ብለን እናውቃለን? ወገኖቼ ካልዋሸን በስተቀረ በሕይወታችን ከምናልፍበት ተግዳሮት አንዱ ይሄው ነው። ጭንቀቶች አሉብን፣ የሐሳብ ፍልሚያዎች አሉብን፣ ሕይወትን ራሷን እንጠራጠራታለን። ብዙ ዘመን ብቸኝነት ይሰማናል። በሐሳብ ጅዋጅዌ ቀኑና ሌሊቱን እንገፋለን። ያለፈው ታሪካችን እስረኛ ሆነ እንኖራለን። በማይታይ ገመድ በፍርሃት ተሸብበን ያለ ነው። የሚያስፈራን ነገር አለ። አንዳንዴ ራሱ ፍርሃት ያስፈራናል። እንዲሁ ዝም ብሎ ልባችን ይደልቃል። ስለዚህ በአእምሮ ጭንቀት ውስጥ እናልፋለን። ይሄ ለእግዚአብሔር ድንቅ አይደለም፣ ድንቅ አይደለም። ሁሉን ሊፈውስ ይቻለዋል። በጭንቀታችን በሐሳቡ ጣውረዳችን ማንም እኔን አይረዳኝም ብለን በራችንን በዘጋንበት ነገር አንኳኩቶ አይመጣም ጌታ። ከአንኳኳም የልባችን ትርታ እየጨመረ ነው የሚመጣው። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ይለናል። እግዚአብሔር ይመስገን። እሱ ብቻ ለታወቁት ወደባቸው ነው። ባህር ላይ የታወቀች መርከብ የተናጠች ሸክሟን ሁሉ ሀብቷን ሁሉ ያራገፈች ብቻ በሰላም በደረስን ተብሎ ስለት የሚሳልባት ወደቡ ላይ ስትደርስ ሰላም ይሰማታል። ለታወቁት የጸጥታቸው ወደብ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ይህንን ሰው አድራሻ አድርጎ ሄደ። በማዕበል ውስጥ ሄደ። በማይመች ሁኔታ ውስጥ ያንን ሰው አገኘ። ፍቅር ከሁኔታ በላይ ነው። ብዙም አትችሉት ነገር አለ፣ ካፈቀራችሁ ግን ትችላላችሁ። ፍቅር ኃይል ነው። በምድር ላይ ብዙ ኃይሎች አሉ። በምድር ላይ የሚነገርላቸው ብዙ ብርታቶች አሉ። የፍቅር ኃይል ግን ታላቅ ነው። ሴቶች ሲነገርላቸው የኖረው የሚኖረው ፈሪዎች ናቸው ተብሎ ነው አይደለ? ፍርሃት ይነገርላቸዋል። ወንድ ሁሉ በሚደበቅበት ቀን
ጥይት እንደ ቆሎ በሚረግፍበት ቀን ልጇን በአደባባይ ፍለጋ የምትወጣች ሴት ነች። ፍቅር ፈሪዋን ደፋር ያደርጋል። በጥይት ውስጥ በሞት ውስጥ ከሬሳዎች መካከል ልጇን በድፍረት ትፈልጋለች። እንዲህ በመፈለግ የሞተችነት አናቅም። ፍቅር ሞትንም ይገስጻል። አዎ እማንችላቸው ብዙ ነገሮች አሉ። ካፈቀርን እንችላለን። እማይ ትሬዛን ሁላችን እናውቃለን። ብዙዎቻችን እናደንቃቸዋለን። እሳቸው ግን ለመደነቅ አይደለም ስራውን የጀመሩት፣ እኛም የድርሻችን እንድንወጣ ነው። ያዩት ነገር እንቅልፍ ስለነሳቸው ስራቸውን ጀመሩ። እኚህ ሴት በዓለማችን ላይ ትልልቅ የተባሉትን መሪዎች በድህነት ያንቀጠቀጡ ሴት ናቸው። ፍጹም ድሃ ናቸው፣ ግን መሪዎች እጅ ይነሷቸዋል። በአውሮፕላን ውስጥ ለመንገደኛ የምትሰጠዋ ያቺ ቁራሽ፣ ያቺ ምግብ፣ ያቺ መዳረሻ ለአንድ ድሃ ይሆነኛል ብለው ቦርሳቸው እስከተው የሚወርዱ ናቸው። ማይ ትሬዛ በምድር ላይ የነበራቸው ሀብት አንድ ቀሚስ ነው። የቀን ወጪያቸው 0.75 ሳንቲም ነው። እኚህ ሴት ግን ጦርነት አስቆመዋል። እዚያ ስፍራ የምሰራው ስራ ስላለኝ ሁለቱም ወገኖች ጦርነት እንድታቆሙ ፈልጋለሁ ብለው ጦርነት አስቁመው ሰዎችን ረድተው ወጥተዋል። ፍቅር ስልጣን ነው። ምንም ወንበር የሌላቸው አንድ ቀን የጭቃ ሹም ሆነው የማያውቁ ሴት የዓለም መሪዎችን ማዘዝ ችለዋል። በምን? በፍቅር። የማትችሉት ነገር አለ፣ ካፈቀራችሁ ግን ትችላላችሁ። የአረንቋ ውስጥ የገባው ወንድማችሁ፣ ያ በአይምሮ ጭንቀት ውስጥ የሚታወከው ወገናችሁ አሁን መርዳት አትችሉም። ለምን? ከፍቅር ውጭ ናችሁ። ካፈቀራችሁ ግን ትችላላችሁ። እግዚአብሔር ለፍቅር ሰራተኞች ግድግዳውን ደጃፍ አድርጎላቸዋል። ክብር ምስጋና ለእርሱ ይሁን። እንችላለን። እኔ የምንል ከሆነ አንችልም። ወንድሜ እህቴ የምንል ከሆነ እንችላለን። እግዚአብሔር መቻልን ሁሉ ለፍቅር ሰጥቷል። አዎ ጭንቅ ይለኛል የሚሏቸው ወገኖችን አትለፏቸው። እግዚአብሔር በእናንተ በኩል መልስ ይሰጣቸዋል። አንድን ሰው ስታግዙ የነገ ጎዶሎ ቀናችሁን እየሞላችሁ ነው። አንድ ጭንቅን ከምድር ላይ እየቀነሳችሁ ነው። ጌታ ኢየሱስ ክርስቶስ ይህንን ሰው አድራሻ አድርጎ ሄደ። በማርቆስ በምዕራፍ 5 ላይ ራቁቱን ያለ ሰው የክርስቶስ ሐሳብ ነበረ። ባለካባው ባለስልጣኑ ኢያኢሮስ የክርስቶስ ሐሳብ ነው። የድሮ ሀብታም የነበረችው ያቺ 12 ዓመት ደም ይፈሳት የነበረች ሴት እሷም የክርስቶስ ሐሳብ ናት። ራቁት ያለ ሰው፣ ባለስልጣን ሰው፣ ባለጠጋ ሰው ጌታችን ኢየሱስ ክርስቶስ የመቃብር ነዋሪዎችንም በአማረ ቪላ የሚኖሩትንም ሁሉንም ይወዳል። በሁሉም ቤት ድብቅ ለቅሶ እንዳለ እሱ ብቻ ያውቃል። ምን አለባት እሷማ፣ ምን አለበት እሱማ የሚባሉ ብዙ አለባቸው። ኢየሱስም ደግሞ በታንኳይቱ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ። በባህርም አጠገብ ነበረ። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ስር ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ኢያኢሮስ ባለስልጣን ነው። የምኩራብ ኃላፊ ነው።
ይህ ሰው በአደባባይ ያወጣው አንድ ችግር ገጠመው። አንዳንድ ቤቶች ተዘግተው ነው የሚኖሩት፣ ምን እንዳለ አይታወቅም። ለቅሶ የመጣ ቀን እስከ ጓዳ ድረስ ታያላችሁ፣ በመንገድ እያለፋችሁ። ችግር ጓዳን ይገልጣል። መከራ የተዘጋውን በር ወለል ያደርገዋል። ይሄ ሰው ገበናውን ይዞ አደባባይ ወጣ። የወጣው ግን ገበና ሸፋኙ ኢየሱስ ክርስቶስ ጋር ነው። ሰዓቱ አልፏል። አዝናለሁ ብሎ ወደማይመልሰው ፈዋሽ መጣ። ያይሮስ የገዛ ወገኖቹ የሚቃወሙትን ክርስቶስን እሱ አመለከው። ክርስቶስን ስትከተሉ በሚወዷችሁና በሚያከብሯችሁ ለመጠላት ወስናችሁ ነው። በመስዋዕትነት የወደደንን ክርስቶስ ያለ መስዋዕትነት መከተል አይቻልም። በአደባባይ ወጣ፣ ለክርስቶስ እውቅና ሰጠ። መድኃኒትነቱን፣ ፈዋሽነቱን፣ መሲህነቱን በአደባባይ መሰከረ። ከዚህ ምስክርነት በኋላ ምኩራብን እንደሚከስር ያውቀዋል። ኪሳራን ካሰላን አማኝ መሆን አንችልም። እኔ አምናለሁ፣ ውጤቱ አይመለከተኝም። ምን እከስራለሁ የሚል ሰው አማኝ መሆን አይችልም። እግዚአብሔር አብርሃምን ከሀገር ከዘመድ ከወገን ተለይተ እኔ ወደማሳይ ምድር ውጣ ነው ያለው። አብርሃም ከዚህ በፊት ያንን ምድር አያውቀውም። አሁንም ስለዛ ምድር ካርታ አይሰጠውም። በእግዚአብሔር እይታ፣ በእግዚአብሔር ማየት፣ በእግዚአብሔር ማወቅ አርፎ ወጣ። እንዲያመነው አብርሃም አልተጎዳም። እስከ ዛሬ ከብሯል። ያይሮስ ጌታን ሲከተል የሚከስረውን ነገር አላሰላም። አሁን የኢያይሮስ ልመና፣ ወደ ኢያይሮስ ቤት የሚደረገው ጉዞ አንድ ማዘግየት ገጠመው። 12 ዓመት ደም ይፈሳት የነበረ ሴት ይቺ ሴት የጌታን ጉዞ አዘገየች። ጌታ እግረ መንገዱንም የዘመናትን ችግር ያቀላል። እሱ ባለፈበት ሁሉ ፈውስ አለ። ኢያይሮስ በእርግጥም በክርስቶስ ያመነ ሰው ነው። ማመን ማለት ምንድን ነው ወገኖቼ? ክርስቶስ ፍቅር ነው ብለን ስናምን አፍቃሪ ነው የምንሆነው። ሰው የሚኖረው አይደለም፣ የሚሞተው ላመነበት ነገር ነው። በፍቅር ካመነ አፍቃሪ ነው የምንሆነው። በቸር እረኛ ካመንን ስለ ሌሎች ግድ የሚለን ነው የምንሆነው። ኢያይሮስ የእኔ ልጅ እኮ ታማለች፣ እኔ በለመንኩት ወደ እኔ ቤት በሚደረገው ጉዞ እንዴት ታዘገይኛለሽ አላለም። በልቡም ቅር አላለውም፣ በአንደበቱም አልተሳሳተም። የዚህ ሴት ችግር እስኪፈታ ድረስ ቆሞ ጠበቀ። ይቺ ሴት የኢያይሮስ ልጅ የተወለደ ቀን ደም መፍሰስ ጀመራት። የኢያይሮስ ልጅ 12 ዓመት ሞላት። የእርሷ ደም መፍሰስም 12 ዓመት ሞላው። በኢያይሮስ ሴት ልጅ እድሜ መጠን ይቺ ሴት ስትጨነቅ ኖራለች። ይቺ ሴት 12 ዓመት በየቀኑ ሰማዕትነት ትቀበል ነበረ። ኢያይሮስ ግን የዕለት ጭንቀት ገጥሞታል። የዛሬ ሰማዕት ነው። አንዳንድ ጊዜ ማስታመምም ሰማዕትነት ነው። ወገኖች የሰውን በሽታውን ብቻ አይደለም አመል እያስታመሙ መኖርም ሰማዕትነት ነው። ሰማዕትነት ብዙ ነው።
ብዙ ነው። የሰውን ጠባይ መሸከም በራሱ ሰማዕትነት ነው። ሰማዕትነት ምን ማለት ነው ካልን ስለ ወዳጅ እግዚአብሔር እሬት መላስ ማለት ነው። መራራውን መላስ ማለት ነው። የምትወዷት ጽጌረዳ ያለችው እሾህ መካከል ነው። እሾሁ ሲወጋችሁ ወደ አበባው እንደተቃረባችሁ ምልክት ነው። የምትወዷቸው ሰዎች፣ የምትወዱት አገልግሎት፣ የምትወዱት ራዕይ፣ የምትወዱት ስራ እሾህ መካከል ነው ያለው። የምትወዱት ነገር ፍቅር፣ የሚጠሏችሁን ካላስረሳችሁ ፍቅራችሁ ትንሽ ነው ማለት ነው። ያይሮስ የዚህ ሴት ችግር እስኪፈታ ድረስ ዘገየ። ይህቺ ሴት አንድ ነገር ብቻ እንበል፣ ባለፈው ሳምንት ስላየ ነው። ይህቺ ሴት ገንዘቧን በሙሉ ለባለ መድኃኒት ነሰነሰች። በገንዘብ ፈውስ የለም ወገኖች፣ ሐኪምም መድኃኒት ምክንያት ነው፣ አዳኝ እግዚአብሔር ነው። ማዳን እግዚአብሔር ነው ተብሎ ተጽፏል። የትም ሀገር ስለሄድን አንድንም። እግዚአብሔር ምክንያት ያደረገው ነገር መዳኛችን ሊሆን ይችላል። ስለሄዱ ፈውስ የለም። ገንዘብ ስለነሰነሱ ፈውስ የለም። ፈውስ ከእግዚአብሔር ነው። ምንም የሌላቸው እንደውም ጤነኞች ናቸው። እግዚአብሔር ለአንዱ የሚቆጠር ገንዘብ ይሰጠዋል፣ ለአንዱ ደግሞ የማይቆጠር ጤና ይሰጠዋል። ሀብት ልዩ ልዩ ነው። ይቺ ሴት በገንዘቧ ተጨማሪ በሽታ ይዛ መጣች። ከበሽታው በላይ የጎዳት ለበሽታው መድኃኒት ይሆናል የተባለው መፍትሄው እየጎዳት መጣ፣ እያደቀቃት መጣ። የሰው መፍትሄ ችግር መሆኑ አይቀርም። መፍትሄ እግዚአብሔር ብቻ ነው። የጎንዮሽ ጉዳት የሌለበት ፈውስ የእግዚአብሔር ብቻ ነው። እግዚአብሔር ለዛሬ አድኖ ለነገ በሽታ አይተው። ማዳኑ ፍጹም ነው። ይችን ሴት ጌታ ፈወሳት። 12 ዓመት ያለማቋረጥ ደም ይፈሳት ነበር። ልክ እንደዚህ ሴት ሀገራችን ለዘመናት ደም ይፈሳታል። ወደ እግዚአብሔር ከተመለስን ቀላል ነው ጉዳዩ። የልብሱን ጫፍ መንካት ብቻ ነው። ካልተመለስን ከባድ ነው። ጌታችን ኢየሱስ ክርስቶስ ስለዚች ሴት ችግር ዘገየ። በዚህ መሃል የኢያይሮስ ልጅ ሞተች። ጌታ አልዓዛር ሲታመም እንዳልሰማ ሆነ። ምክንያቱም በአልዓዛር ሕመም ብሄድ ኖሮ በሽተኛ ፈዋሽ ይባል ነበር። ባለአዛር ሞት ላይ በመሄዱ ግን ሙታንሳ ተባለ። ጌታ የሚዘገየው የሚበልጠውን ክንዱን ሊያሳየን ነው። የሚበልጠውን ተአምራት ሊያሳየን ነው። አንዳንድ ሰው እግዚአብሔር ዘመናት ያህል ዘግይቶበታል፣ ግን የከረመ ወይን ጠጅ እያዘጋጀለት ነው። ወይን የሚጠጡ ሲያወሩ ትሰማላችሁ አይደለ? ወይኑ የተጠመቀበት ዘመን በረዘመ ቁጥር ዋጋው ክብሩ ከፍ እያለ ይመጣል። እግዚአብሔር አንዳንድ ጊዜ ስራችንን ይሰራል፣ ሌላ ጊዜ ደግሞ እኛን ይሰራል። ጉዳዩ አልተሰራ እንደሆነ እኛ ግን ተሰርተናል፣ ታጋሽ ሆነናል። አንዳንድ ጊዜ የምንለው ነገር እኔ እኮ እንደዚህ አልነበርኩም እንላለን። እግዚአብሔር ጉዳያችንን በማዘግየት እኛን በትዕግስት ይሰራናል። እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ጌታ ለቅሶስ ቢደርስ ምን አለ? ለቅሶስ ላይ የማጽናናት ትምህርት ቢሰጥ ምን አለ? ለምን ታደክመዋለህ? ልጅ እንደው ሙታለች፣
መምህሩን ተመለስ በለው። ያንተ በሽታ እኮ የማይድን ነው፣ ለምን እግዚአብሔርን ትጨቀጭቀዋለህ? ያንተ ጉዳይ የማይፈታ ነው፣ ለምን እግዚአብሔር ቤት ትመላለሳለህ? ያንተ ጥያቄ ለዘመናት ከሰው አቅም በላይ የሆነ ነው፣ ለምን እግዚአብሔርን ታደክመዋለህ? በየዕለቱ ቃሉን መፈለጋችን፣ በየዕለቱ መጸለያችን እግዚአብሔርን እንዳደከም ነው አድርገው የሚቆጥሩ ሰዎችን እየፈጠረ ነው። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች ይላል። ዋላ ውሃ በጣም ነው የምትወደው። ከመውደዷ የተነሳ ውሃውን እየጠጣችው ይጠማታል። ስለዚህም ውሏ የውሃው ምንጭ አጠገብ ነው። አንበሳው የሚጠብቃት ውሃ ዳርቻ እርካታው አጠገብ ነው። እርካታችን ቃሉን መስማት ነው። እዛ አጠገብ የሚጠብቁን አንበሶች አሉ። እርካታችን ወደ እግዚአብሔር ቤት መሄድ ነው። እዛ አጠገብ የሚጠብቁን አንበሶች አሉ። እነኚህን ሁሉ ድል ካልነሳን በእርግጥም አላመለክንም። አምልኮ በብሉይም በአዲስም በመስዋዕትነት ነው። ያለ መስዋዕት አምልኮ አያርግም። የዛሬ መስዋዕት መጸለያችንን፣ ቃሉን መስማታችንን፣ የማይወዱትን ተጋፍተን ማለፍ ነው። ተጋፍተን መጸለይ ነው። ተጋፍተን ቃሉን መስማት ነው። እኛ በየቀኑ እግዚአብሔርን እየሄድን እኮ አንጨቀጭቀውም። በዓመት አንድ ጊዜ የምንነግረው የሚሉ ሰዎች አሉ። ግን በዓመት አንድ ጊዜ አይደለም የሚበሉት፣ በዓመት አንድ ጊዜ አይደለም የሚተነፍሱት። እግዚአብሔር እስትንፋስ ነው። ወደ እግዚአብሔር ቤት የምንመጣው የዓመት በጀት ለማጸደቅም አይደለም። በየዕለቱ እርሱ አምላካችን ነው። ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። እነኚህ ሰዎች መምህር የሚል ቃል ተጠቅመዋል። አክብሮት ይመስላል፣ ግን በውስጡ ምንም አይነት ክብር የለውም። አታድክመው፣ በሽታን ይፈውሳል ብለን እንገምት ነበረ። በሞት ላይ ግን አብሮ ከማልቀስ ውጭ ምንም ያደርግልህ አይችልም። አታድክመው። እነኚህ ሰዎች ይህንን ቃል ለኢያኢሮስ ለመንገር ሲመጡ በአደባባይ አንድን አባት ሲያረዱ፣ ከኋላ ደግሞ አልቃሾች፣ ደረት የሚመቱ፣ ቀብር የሚያስፈጽሙ፣ እህል ውሃ የሚያዘጋጁትን ደግሞ ሰይመውን ይመጡ። በጣም ጨካኝ ነበሩ። የልጅ ሞት በአደባባይ አይነገርም። እነኚህ ሰዎች ከኢያኢሮስ ጋር የሚኖሩ ግን የማያዝኑለት ነበሩ። ኢያኢሮስ ባለስልጣን ነው። በባለስልጣን አጠገብ ያለ ለባለስልጣኑ የማያዝን ሊሆን ይችላል። በሐሰተኛ ሙገሳ፣ በሐሰተኛ ፍቅር፣ በሐሰተኛ ክብር በየቀኑ የሚደነዝዙ ቢኖሩ የዓለም ባለስልጣኖች ናቸው። የምድር ባለስልጣኖች ሐሰተኛ ወዳጅ፣ እርግጠኛ ጠላት አላቸው። ሹመት የድሮ ስሙ ሽሞት ነበረ። አጥሮ ነው ሹመት የሆነው። ሹመት ሽሞት ነው። ሺህ ዓመት ይንገሱ እርግማን ነው ወገኖች። ለነገሩ የልጅ ልጅ ይግዛኝ ነው ነገሩ። ሺህ ዓመት ሰውየው እንደማይኖር ይታወቃል። ሰው የምድር ስልጣን ለምን ይመኛል ወገኖች? ለምን ይመኛል? በቲያትር እውነተኛ ህይወቱን ለምን ይከስራል? ስልጣን ካልመጣባችሁ በቀር ወደ ስልጣን አትሂዱ። ዓለም መሰላል ታቀርባለች፣ ታወጣናለች። መውጣታችንን ካረጋገጠች በኋላ መሰላሉን ታነሳለች። ቁልጭ ቁልጭ ነው። ከዛ በኋላ
ጨረሻው አጥፍቶ መጥፋት ነው የሚሆነው። ልጄ ሞታለች ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃ እመን እንጂ አትፍራ አለው። ይህ ሰው የልጁን መርዶ ሲሰማ ምን ተሰምቶት ይሆን? ተናውጧል። ጌታ ግን እመን እንጂ አትፍራ፣ በአንድ ጆሮ ሞታለች ነው፣ በአንድ ጆሮ ደግሞ እመን ነው። እመን እንጂ አትፍራ፣ ያመነ አይፈራም። ከጴጥሮስና ከያዕቆብም ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። እነዚህ ሶስት ደቀ መዛሙርት የምስጢር ደቀ መዛሙርት ይባላሉ። ወደ ምኩራብ አለቃ ቤትም መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁም? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። የሙሾ ባህል በእስራኤል አለ። እኛም ተመሳሳይ ባህል ነው ያለን። ሙሾ የሚያሟሹ አሉ፣ ደረት የሚመቱ አሉ፣ ግጥም የሚገጥሙ አሉ። የልጅቷን ልብስ ይዘው አስተዳደገዋን፣ ጠባይዋን፣ ጨዋታዋን እያነሱ በግጥም የሚያስለቅሱ አሉ። የእምባጋንን የሚያፈርሱ አሉ። አልቃሾች ከተጠሩ ይቺ ልጅ ከሞተች ቆይታለች ማለት ነው። ደረት መመታት ከጀመረ ቆይቷል ማለት ነው። ጌታ ብዙ መንገድ እንደተጓዘ ነው የምናየው። ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ሞት በእንቅልፍ ሂሳብ የሚታሰበው ክርስቶስ ጋር ብቻ ነው። እኛ አንድ ጠቢብ አላወቅኩትም ያለን በሽታ ይረብሸናል። እግዚአብሔር አላወቅኩትም የሚል ድምፅ ነው የሚሰማን። እግዚአብሔር አላወቅኩትም ያለ ያህል ነው የሚሰማን። ለሰውም አይቻለው፣ ለእግዚአብሔር ይቻላል፣ ይቻላል። ሞት እንቅልፍ ነው። ማታ የተኛ ጠዋት ይነሳል። ስለዚህ ዛሬም በመጨረሻውም ቀን የሚያነሳው ያው ክርስቶስ ነው። ያው የእሱ ስልጣን ነው የሚያስነሳው። ተኝታለች፣ አልሞተችም። ችግራችን እኛ በምንጠራው በሞት ስም በሬሳ ስም አይደለም የሚጠራው፣ እሱ በእንቅልፍ ስም ነው የሚጠራው። ለእኛ ትልቅ የሆነው ለእሱ ትንሽ ነው። ከእኛ አቅም በላይ የሆነው ከእሱ አቅም በታች ነው። በጣምም ሳቁበት። ሳቃቸው ምንድን የሚያመለክተው? ሞታ ቀዝቅዛ ገንዘን ሙሾ አውራጅ መጥቶ ደረት እየተመታ ምንድን ነው የምትለው? ስለዚህ በእርግጥም ክርስቶስ የሞተች የመሰለችዋን ልጅ ሳይሆን ያስነሳው በእርግጥም የሞተችዋን ነው። ሳቁበት። እርሱ ግን ሁሉን አስወጥቶ ብላቴናይቱን አባትና እናትም ከእርሱ ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ። ዛሬ ሙት የማስነሳት ጸጋ ያለው ሰው ወደ ሞተ ሰው ቤት ቢላክ ቢቢሲም በሰዓቱ እንዲደርስልኝ፣ ሲኤንኤንም በሰዓቱ እንዲደርስልኝ፣ አልጀዚራም እንዳይቀርብኝ እኮ ነው የሚለው። ደረት መቼዎችም እንዲያዩት አልፈቀደም። ጌታ ለትርኢት አይፈውስም፣ ስለሚያፈቅር ነው የሚፈውሰው። ፈውስ ምጽዋት ነው፣ ምጽዋት ደግሞ ተሸሽጎ ነው፣ ደብቆ የሚሰጥ ነው። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። መቼም በዚህ እድሜ ላይ እንደው መውደቃቸው ያስደነግጣል፣ እንኳን መሞታቸው። በዛ ቤት ላይ በአንድ ቀን በ12 ሰዓት ውስጥ ጨለማና ብርሃን ሆነ። በ24 ሰዓት ነበር ጨለማና ብርሃን፣ በ12 ሰዓት ውስጥ እኩል ጨለማ እኩል ብርሃን ሆነ።
ወዲያውም ታላቅ መገረም ተገረሙ። ይህንንም ማንም እንዳያውቅ አጥብቆ አዟቸው የምትበላው ስጧት አላቸው። ማንም እንዳያውቅ አዘዘ። ምክንያቱም ይሄ ተአምር መታወቁ የክርስቶስን ሞቱን ሊያፋጥነው ይችላል። አንዳንድ ጸጋዎቻችን በስውር መደረጋቸው በሕይወት ለመሰንበት ነው፣ ጠላት ለመቀነስ ነው፣ የአገልግሎት ዕድሜንም ለማርዘም ነው። ዛሬ አገልግሎት ካል ነው የምናየው የምንሰማው የርችት አገልግሎት ነው። ርችት ሲተኮስ ድምፁ ይደባልቀዋል። በአንድ ጊዜ ከፍ ይላል። በአንድ ጊዜ በጨለማ ላይ ያበራል። በአንድ ጊዜ በብዙ ውበት ይገለጣል። ወዲያው ይጠፋል። የርችት አገልግሎት ይቻላል ወገኖቼ። በማታለልም ያለንን ጸጋም ለስህተት በማዋልም ይቻላል። ረጅም ዘመን መጓዝ ያስፈልጋል። አንዱ መሰወር ነው። የመሰወር ዘመንን ማክበር አለብን። እግዚአብሔር በእኛ የሰራው ሁሉ አይወራም። መሸሸግ ያለበት ነገር አለ። የማርቆስ ወንጌል ምዕራፍ 5 ጌታችን ኢየሱስ ክርስቶስ የጌርጌሴኑን ታማሚ የፈወሰበት ነው። ዛሬም የአእምሮ ሕሙማንን ጌታ ሊያረጋጋ ሊፈውስ ይፈልጋል። በእኛ እግሮች ወደ እነርሱ መሄድ ይፈልጋል። ኢያይሮስም ባለስልጣን ነው፣ ደግሞም ባለጠጋ መሆኑ አይጠረጠርም። ባለስልጣንና ባለጠጋ ባለስልጣን ባለጠጋ ስለሆነ ብቻ አይጠላም። ወደ እነርሱም መገስገስ በወንጌል የእነሱንም ችግር መቅረፍ ያስፈልጋል። እስቲ ባለስልጣናቱን እንጎብኝ፣ እናጽናና፣ እናሳርፋቸው፣ ጸሎት እናድርስላቸው ብሎ አባቶች እንደው ይሄዳሉ ወይ? ያስፈልጋል ወገኖቼ። ምናልባት ልጅ ታሞባቸዋል። አደባባዩን የሚገዙ ብዙ ጊዜ ቤታቸው ታማሚ ነው፣ ታማሚ ነው። ብዙ ነገሮችን ይችላሉ፣ ጥቂት ነገር ግን ቤታቸው ውስጥ ማስተካከል አልቻሉ። አጼ ቴዎድሮስን ታስታውሳላችሁ። ሁለተኛ ባለቤታቸው እቴጌ ጥሩወርቅ ጋር ሰላም አልነበሩ። እቴጌ ጥሩወርቅ ዘመናቸውን በሙሉ አኩርፈው የጨረሱ ሴት ናቸው። ምክንያቱም ደጃች ውቤ አባታቸው እስረኛ ናቸው። ወንድማቸውን አጼ ቴዎድሮስ ገለዋል። እሳቸውን ወስደው ሚስት አድርገዋል። እንዴት ይደሰቱ! መቼም ባለስልጣን እንደመሆን ያለ የለም። አባትን አስሮ ወንድምን ገሎ ገዛ ደግሞ ሚስቴ ትሆኛለሽ የሚል ነው። የማኩረፍ ፈቃድም የላችሁም። የማልቀስ ፈቃድም የላችሁም። ሰላማዊ ሰልፍ ምንድን ነው ወገኖች? እናልቅስ እኮ ነው። ማልቀስም አይቻልም። የምታለቅሱትም እኛ ስንፈቅድ ነው ነው። ሆድ የሚብሳችሁም እኛ ከፈቀድን ነው ነው። ታዲያ እቴጌ ጥሩወርቅ ንጉሱ ሲመጡ ፊታቸውን አዙሮ ይቀመጣሉ። በዚህ ጊዜ የጦር አለቃው በጣም ከፋው። እርሶ የኢትዮጵያ ንጉሠ ነገሥት ኖት፣ እንዴት አንድ ሴት ይደፍሮታል? አንድ እርምጃ መወሰድ አለበት። ይሄ ለኢትዮጵያ ክብር አይመጥንም አሉ። አይ ተቀመጥ፣ አንተ የምታውቀኝ ታጥቄ፣ እሷ የምታውቀኝ አውልቄ ነው። ልዩነቱ ይሄ ነው። አደባባዩን የገዙ ቤታቸው ይሸፍትባቸዋል። በቤታቸው የሞተ ነገር አለ። ጌታ የኢያኢሮስን ልጅ ፈወሰ። 12 ዓመት ደም ይፈሳት የነበረች ሴት፣ ገንዘብ መፍትሄ ያላስገኘላት ሴት፣ እሷንም ፈወሰ። ገንዘብ ወገኖቼ፣ የሚገዛው ገንዘብ የሚገዛውን ቁስ ነገር ብቻ ነው። ገንዘብ ሰላም አይገዛም። ገንዘብ ጤና አይገዛም። ገንዘብ ሰላም አይገዛም። ሰላም ክርስቶስ ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። ምዕራፍ 5ን ፈጽመናል። በሚቀጥለው ማርቆስ ወንጌል ምዕራፍ 6ን እናያለን።
እግዚአብሔር ዘመንና ወራትን ይጨምርልን። አቤቱ እናመሰግናለን። ቅዱስ ጌታ የዓለም ተስፋ የቀረህልን ብቻኛው ተስፋችን እናመሰግናለን። እመጣለሁ ያልከን እምትመጣው ጌታ ቀጥረህ የማትቀረው ንጉሳችን ሆይ ከፍ ከፍ እናደርግሃለን። ስለ አይምሮ ህሙማን እንለምንሃለን። በየዓለማቱ ጌታ ሆይ በአይምሮ ህመም ውስጥ የሚያልፉ ብዙ ወገኖች አሉ። ብዙዎቹ ቀናዎች ናቸው። የሰውን የመሽሎክሎኪያ መንገድ ስላላወቁት ሌላውን ከምጎዳ ራሴን ልጉዳ ብለው እዚህ ውስጥ የወደቁ ሰዎች ናቸው። ቀኝ ትዘርጋና ካሉበት ጭንቀት በአንተ ይውጡ። እግዚአብሔር የዘመናት አምላኩ የልባችንን ሰላም አንተ ጠብቅልን። ስለ ቸርነት ደም የሚፈሳትን ለዘመናት ጌታ ሆይ የንጹሐን ደም የወጣቶች ደም የሚፈስባትን ሀገራችን ኢትዮጵያን አቤቱ ፈውስልን። ጌታ ሆይ በሞት የተነጠቁትን ወዳጆቻቸውን እያሰቡ እየተጎዱ እያዘኑ ያሉትን አረጋጋልን። አጽናኝ መልአክ ለእነርሱ ላክላቸው። ስለ ቸርነት ጌታ ሆይ በየባለስልጣኑ ቤትና ልብ ያለውን ደግሞ አንተ ጉድለቱን በጸጋህ እንድትሞላ የሚያረጋጋ መንፈስ እንድትሰጣቸው እንለምንሃለን። ህዝብህን በጸጋ ህዝብህን አንተን በማዳመጥ ህዝብህን እግዚአብሔር የፈጠረውና ክርስቶስ ያዳነውን ወገን እምመራ ነኝ ብለው ደግሞ ጌታ ህዝብህን ያከብሩት ዘንድ አቅም ስጣቸው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።